ይህ ነጋሪት የአዲሃን ራዲዮ ነው። ነጋሪት የአዲሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን፣ በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዲሃን ራዲዮ ነው። ሰላም ክብራና ክብራት የነጋሪት ሬዲዮ ተከታታዮች፣ የዛሬ ቅዳሜ ጥር 26 2010 ዓ.ም ዝግጅቶቻችንን ይዘን ቀርበናል። የዛሬው ዝግጅታችንም ላምባሊና እኛና ሀገራችንና ፋኖ አማራ ዝግጅቶቻችንን አካቷል። እኛና ሀገራችን ዝግጅታችን ዱላ የበረታበት አማራ በሚል ርዕስ የቀረበን መጣጥፍ ያስደምጠናል። ሁሉም ዝግጅቶቻችን ከሰሞኑ የሀገራችን ውክቢያና ደመፋሰስ ጀምሮ እስከ አነቃቂና አበረታች ግጥሞች ድረስ ተካተውበታል። ፋኖ አማራ ዝግጅታችን ለዛሬ ክህደትና ዱላ በመግለጫ በሚል ርዕስ ሰሞነኛውን የሀገራችን አጣብቂኝና ትዝብት ላይ የጣለ መግለጫ ያወጡ አካላትን ይዳስሳል። የተለያዩ ትዝብቶችንና ትችቶችንም አካቷል። አነቃቂ ጦመ ዜማዎችም ይኖሩናል። ለሁሉም ፕሮግራማችንን በመከታተል ያዘጋጀንላችሁን ታዳምጡልን ዘንድ በመጋበዝና የዕለቱን መርሃ ግብር በመምራት አብሬያችሁ የምቆየው እኔ አቤል ላሁ ነኝ። አሁን ወደ ቀዳሚው ዝግጅታችን ላምባዲና Lampadina, Lampadina, Lampadina. ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና ተስባስብ አዎ ተስባስብ ሀገር የነጻነትሽ ብርሃኑ ቀኑ ቀረበ አዎ ቀኑ ቀረበ አምባለ ህዝቡ ተቆጣ ሰንደቁን አውለበለበ አዎ አውለበለበ ሀገር የነጻነትሽ ብርሃኑ ቀኑ ቀረበ አዎ ቀኑ ቀረበ። ዱላና ክህደት በመግለጫ ማዕበል ነው ስር ነቀል አንድነት ነው ዘራይል ጎሳ ነገድ ዳር እስከ ዳር የወጣው ለለውጥ ነው የምሪት ቁርሾ ሞገድ ላይመለስ የማለ ግቡ ሰላም ነፃነት ጠምቶ የራበው ዘረኝነት የጠላ ስንደቅ ይዞ እስርና ዱላው ከመቼውም በላይ ጨምሯል።
ሀገራችን በባዕድ እየተመራች ያለች እስኪመስል ድረስ ሁሉ ነገር የማይታወቅ የማይለመድና ተአምሮ በላይ ባዕድ ሆኗል። ህዝባችን የራሱን ቋንቋ የሚናገር የጥላት ወታደር የመጣበት እስኪመስለው ድረስ ግፉና ስቃዩ በጣም አሰቃቂ ነው። ድላውን የሚያሳርፉበትን ቦታ ወታደሮቹ እንደማይመርጡ ሁሉ የሚመቱትን ግለሰብ እድሜና ጾታም ለመለየት ግድላቸው ሲተኩሱም እንደዚሁ ነው። መብታቸው ለማስከበር ሰላማዊ ሰልፍ ላይ ያሉትንም ብቻ ሳይሆን ሌሎች መንገደኞችን ጨምሮ ከጉዳዩ ጋር ምንም ግንኙነት የሌላቸውን ግለሰቦች ሁሉ የጥይት ራት አድርገዋል። ለዚህ ሁሉ የህይወት ጥፋትም ሆነ የሞራል ውድቀት ተጠያቂ አካል ወያኔና የላካቸው ወታደሮቹ ቢሆኑም ማንንም የጠየቃቸው አካል የለም። ትላንትናና ዛሬ እንደገደሉን ሁሉ ለነገውም በጠንካራ ዝግጅት ላይ ናቸው። ከዛ ይልቅ ተለጣፊውና ስገዳዩ ባዕድን ጨምሮ ሌሎች አንዳንድ ድርጅቶች እያቀረቡት ያለው መግለጫ ለሰው ህይወት ያላቸው ንቀት ያጋለጠ ከመሆኑም ባሻገር በግጭቱ ወቅት ስለወደመው ንብረት ተቆርቋሪ ሆነው ታይተዋል። ይህ ሁኔታም ህዝቡን ግራ በማጋባት ላይ መሆኑ እየተሰማ ነው። የዛሬው ፋኖ አማራ ዝግጅታችንም ዱላና ክህደት በመግለጫ በሚል ርዕስ ይህንና ይህን የመሳሰሉትን ሰሞንኛ ኩነቶች ላይ ያተኩራልና አብራችሁን ቆዩ። የቱን ዘረኛ ያሆ የቱን በታኝ ያሆ ከእንግዲህ ወዲያ ያሆ ተፈረታኝ ያሆ ውረድ ከላዬ ያሆ አልቋል ትግስቴ ያሆ ሰይጣን አያዝም ያሆ በቅዱስ ቤቴ ያሆ ሰይጣን አትወድም ያሆ ኢትዮጵያ እናቴ ያሆ ተነሳን ሆ በቃለን ሆ ቆርጠናል ሆ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ የወልዲያን፣ የቆቦን፣ የመርሳን በጥቅሉ የወሎን ህዝብ በወያኔ ወታደሮች እየተገደልን ነው። ልጆቻችን መቆሚያና መቀመጫ አጡ። የወያኔ ወታደሮች ከአካባቢያችን ይውጡልን። የታሰሩት ልጆቻችንና ወገኖቻችን ይፈቱ። ከሁሉም በላይ ደግሞ የወገኖቻችን ክቡር ህይወት የቀጠፉ ደማቸውን ያፈሰሱ ለፍርድ ይቅረቡልን ጥያቄ ወደ ጎን በመተው አስቂ መግለጫ ያወጣው ብአዴን ዳግም የህወሓት አሽከርነቱን አስመስክሯል። በአመታዊ የጥምቀት በዓል ላይም ሆነ ከዚያ በኋላ ተከትሎ በመጣው የቤት ለቤት አሰሳ የጠፋው ክቡር የሰው ህይወት ብዙም ያሳሰበው ያልመስለው የብአዴን መግለጫ ከዚያ ይልቅ በግጭቱ ወቅት አመፀኞች ብሎ የገለጻቸው የመብት ታጋዮች አውድመውታል ስላለው ሀብትና ንብረት የበለጠ ተቆርቋሪ ሆኖ ታይቷል። በወቅቱ ከነበረው ነባራዊ ሀቅ ፍጹም ባፈነገጠ መልኩ ብሔር እየተለየ ጥቃት ተፈጽሟል ሲልም የአቦላን ኮረብታ የሚያክል ውሸት ዋሽቷል። እንደ ትላንትናው ሁሉ ዛሬም በአማራው ስም አማራውን ፍጹም የወያኔ አሽከር ለማድረግ እየጣረ ያለው ብአዴን ንብረት ያወደሙትን አመፀኞች ለፍርድ እናቀርባቸዋለን ሲልም ለወያኔ ታማኝ ሆኖ ለመገኘት ጭራውን ሲቆላ ተስተውሏል። ከዚሁ ጋር በተያያዘም የአማራውን ህይወት መጥፋት ከምንም ያልቆጠሩት የትግራይ ተወላጆች የወያኔን ባንዲራ በግፍ በማውለብለብ በግፍ የወደመው የወገኖቻችን ንብረት ያሳስበናል። ድርጅታችን ህዝባችንን ለመጠበቅ የበለጠ መስራት አለበት። ለወደመው ንብረታቸውም ካሳ ያስፈልጋቸዋል። ንብረት አውዳሚዎችም በአፋጣኝ ለፍርድ ይቅረቡልን በማለት ሰልፍ ይወጡ ሲሆን በወቅቱ ስለጠፋው የሰው ህይወት አንዳችም ነገር አለመናገራቸው ኢትዮጵያውያንን በእጅጉ ያሳዘነ ከመሆኑም በላይ ብዙዎቹ ይህን ያህል ተለያይተናል ወይ ብለው እንዲጠይቁ ያስገደደ ነበር። በወቅቱ የነበረውና ለህይወትም ሆነ ንብረት መውደም ምክንያት የሆነውን ግጭት መንስኤ እንዲሁም የነማን ንብረት እንዲወድም ተደረገና ለምን የሚሉትን ጥያቄዎች ለማስረዳት ማን ያርዳ የቀበረ ማን ናገር የነበረ ነውና ከአሜሪካ ሬዲዮ ጣቢያ የአማርኛው አገልግሎት ጋር ቆይታ ያደረጉ አንድ አባት እንደዚህ ይገልጹታል። አድምጦ መፍረዱን ለአድማጭ ተነዋል። ቮይስ ኦፍ አሜሪካ
በቆቦ ከተማ ለሁለት ቀናት በተደረገ ተቃውሞና ግጭት እስካሁን 7 ሰዎች መሞታቸውን ታውቋል ሲሉ የአሜሪካ ድምጽ ያነጋገራቸው ነዋሪዎች ገለጡ። እንድንደብቅለት ድምጹንም እንድንቀይር ጠይቆናል። 7 ገለዋለሱ መከራከያም አንዱ ሙታን የቆሰሉ ብዙ አሉ። ሁለተኛው የተቃውሞ ምክንያት በከተማው ውስጥ የታሰሩ ወጣቶች እንዲፈቱ የሚጠይቅ በመሆኑ ህዝቡ በቀጥታ ወደ ፖሊስ ጣቢያ አምርቷል ይላል ይህ ወጣት። ለረብሻዎቻቸው ከሰጣሪዎች ብሎ ኮማንድ ፖስት ከተጀመረ ጀምሮ እያሰረ እያሰቃያቸው የነበረ ወጣት ሳሉ የከተማ ወጣቶች እነሱ ፈትል በምን ጥያቄ ያቀረበ ሊፈቱለትና ጥያቄው ሊመልስለት አልቻለም። ይባስ ብለው የከተማውን ህዝብ ይደበድቡ ነበር። ያ ነገር ነው ህዝቡ ያበሳቸው። ህዝቡ አንድ ወጣ በነቂስ ወጣ። የታሰሩትና ስፈታ ያው ለድርጅቱ መረጃ እየሰጡ ሲያስመጡ ሲያስደበድቡ ነበር ያሉት ሰዎች ቤት ንብረታቸውንና የመንግስት ተቋማትን ማቃጠል ጀመረ። ሌላው በቆቦ ከተማ ተወልደው ያደጉና በተመሳሳይ ድምጻቸውን እንድንቀይር የጠየቁን አዛውንት ቆቦ በህዝቡና በመከላከያ ሰራዊት መካከል ከፍተኛ ውጥረት ነክሷል ይላሉ። በዚያ በሚሞት ወንድሞቻችን አዘኔት የተነሳ ያው እነሱን ለመግለጽ ነው። ወጣቶች ተነሱ፣ ህዝቡን ተነሳ። አንዳንድ የትግሬ መረጃዎች ነበሩ። እነሱን ንብረት አቃጠለ ነበረ። ከዛ በኋላ ግን አጠፌታው የከፋ ነው። በሌላ በኩል በቆቦ ከተማ ለረጅም ጊዜ የኖሩ የትግራይ ተወላጅ የሆኑ ነዋሪዎች ቤትና ንብረት መቃጠሉን ያነጋገርናቸው ነዋሪዎች ገልጸውልናል። ይህ እንዴት ሆነ? ተገቢስ ነው ወይ ብለን ጠይቀናቸው ነበር። ግን ያንዳንዱ ታቻሉ የትግራይ ህዝብ ታቻሉ ህዋትን እንደ ታቦት ነው የሚያመልከው። ህዋትን አይሆንም አይሆንም አይሆንም። ስለዚህ ህዋትን ስለሚያመልክ አጋራችን አልሆነም። የእኛን ብሶት እንደ ብሶት አላየውም። የእኛን ጭቆና እንደ ጭቆና አላየውም። የእኛን ባርነት እንደ ባርነት አላየውም። በቃ እነሱ እንኳ በምታስ ህወሓትን የሚነካባቸው ሰው አይወዱም። ስለዚህ ይህን ነገር እየነገርናቸው አብረን እየዋልን አብረን እያደርን አብረን እየበላን አብረን እየሸነት የጋራ ሲከለክሉን እንኳ አይሆንም አይሉም። ስለዚህ ይሄ የተጠራቀመ የዞረ ድንበር ነው። ሀገሪቱን የሚመራው ገዢ ፓርቲ ለ18 ቀናት የዘለቀ ስብሰባ አድርጎ በሀገሪቱ ለተፈጠሩት ችግሮች ኃላፊነት በመውሰድ ሁኔታውን በአጭር ጊዜ እንደሚፈታ ከገለጸ በኋላ በዚህ ሳምንት ብቻ በወልዲያ ግድያ መፈጸሙን፣ በሞያሌም እንዲሁ የሰው ህይወት መጥፋቱንና በተጨማሪም በወልቂጤ ህዝብ ለተቃውሞ አደባባይ መውጣቱን መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ። ሌላው ከዚሁ ጋር ተያይዞ መጠቀስ ያለበትና ገሃድ የወጣው ድብቅ አጀንዳ ደግሞ በአርበኞች ግንቦት 7 አማካኝነት የወጣው መግለጫ ነው። ይህ መግለጫ ልክ እንደ ብአዴን ሁሉ ግንቦት 7ም የአማራው ህይወት ያሳሰበው አለመሆኑን አጽንኦት ሰጥቶ ለወደመው ንብረት ሲከራከርና ግጭቱን የብሔር ግጭት ለማስመሰል በጣረበት መግለጫው ለማረጋገጥ ችሏል። በተለይ የግንቦት 7ን መግለጫ በተመለከተ ብዙ አክቲቪስቶች ብዙ ትችት የሰነዘሩ ቢሆንም ለዛሬ ፕሮግራማችን ይረዳ ዘንድ ግን አቻምየለት አምሮ የተባሉ አክቲቪስት ካሰፈሩት ጥቂቱን ብቻ እንጥቀስ። ህዝቡ ተነሳ አንዶን ተሰባሰብ አው ተሰባሰብ ሀገር የነጻነትሽ ብርሃኑ ቀኑ ቀረበ አው ቀኑ ቀረበ ያለ ህዝቡ ተቆጣ ሰንደቁን አውለበለበ አው አውለበለበ ሀገር የነጻነትሽ ብርሃኑ ቀኑ ቀረበ አው ቀኑ ቀረበ። አክቲቪስት አቻምየለህ ከወያኔ ጋር ምንም ግንኙነት የሌላቸው ሰዎች ንብረት ወደመ ብሎ ግንቦት 7 በመግለጫው የተቀሰውን አስታውሰው እንዲህ ይላሉ። ይህ ከሆነ ደግሞ ከወያኔ ጋር ምንም ግንኙነት የሌላቸው ትግሬዎች ተጠቁ ካላችሁ እየተካሄደ ባለው ትግል ጀርባ ሁሉ እናንተ አለን ስለምትሉ ከወያኔ ጋር ምንም ግንኙነት የሌላቸው ትግሬዎች ከተጠቁ ያጠቃችኋቸው እናንተ ናችሁና ተፈጸመ ያላችሁትን ጥቃት የማውገዝ ሞራል የላችሁም። ተፈጸመ ያላችሁትን ጥቃት የማውገዝ ሞራሉ የሌላችሁ እየተካሄደ ባለው ህዝባዊ ትግል ሁሉ እናንተ እንደነገራችሁን ከጀርባ ስላላችሁ ከወያኔ ጋር ምንም ግንኙነት የሌላቸውን ትግሬዎች ማጥቃት አልነበረባችሁምና ነው። በሌላ በኩል ግንቦት 7 ከወያኔ ጋር ምንም ግንኙነት የሌላቸው ትግሬዎች እየተጠቁ ነው ካለና እኔ ጥቃት አላደረስኩባቸውም ካለ ግንቦት 7 ህዝቡ ያደረገ ካለው ትግል ጀርባ ሁሉ እኔ ያለሁበት ሲለን የከረመው ውሸት ነው ማለት ነው።
እንግዲህ ከወያኔ ጋር ምንም ግንኙነት የሌላቸው ትግሬዎች ከተጠቁ ጥቃት አድራሹ ህዝቡ እያደረገ ካለው ትግል ጀርባ ሁሉ እኔ ያለሁበት የሚለው ግንቦት ሰባት ነውና ራሱ እየፈጸመ ያለውን ጥቃት የማውገዝ ሞራል የለው። በሌላ በኩል ደግሞ ከወያኔ ጋር ምንም ግንኙነት የሌላቸው ትግሬዎች ተጠቅተዋል የሚለውን ግንቦት ሰባት ጥቃቱን እኔ ያልፈጸምኩም ካለ ከህዝባዊ ትግሉ ሁሉ ጀርባ አለሁበት ሲለን የከረመው ውሸት ነው ማለት ነው። ባጭሩ መግለጫው ራሱን ግንቦት ሰባትን ተጠያቂና ውሸታም የሚያደርግ ነው። አንድም ከወያኔ ጋር ምንም ግንኙነት የሌላቸው ትግሬዎች ከተጠቁ ያጠቃቸው ከህዝባዊ ትግሉ ሁሉ ጀርባ አለሁበት የሚለው ግንቦት ሰባት ነው። ከህዝባዊ ትግሉ ጀርባ ሁሉ አለሁበት ሲለን የከረመው ግንቦት ሰባት ትግሬዎቹን አላጠቀሁም ካለ ደግሞ ግንቦት ሰባት ከህዝባዊ ትግሉ ሁሉ ጀርባ አለሁበት ሲለን የከረመው የውሸት ነው ማለት ነው። እና በሌለበት አለሁበት እያለ ሲዋሽን በከረመው ተጠያቂ መሆን አለበት። የሆነ ሆኖ ይህ የግንቦት ሰባት የውሸት መግለጫ ፍጹም የተሳሳተ አንዳችን ማስረጃ የማይቀርብበትና ህዝባችን የማይተካ መስዋዕትነት እየከፈለ እያደረገ ያለውን ትግል የሚኮንን በመሆኑ ሊወገዝ የሚገባው ተግባር ነው። እስቲ የመግለጫ ባለቤቶች የሆናችሁ ግንቦት ሰባቶች የሚከተሉትን ጥያቄዎች መልሱ። አንደኛ፣ የትኛውና መቼ ነው ከህወሓት ጋር ግንኙነት የሌለው ትግሬ በህዝባዊ ትግሉ ጥቃት የደረሰበት? ሁለተኛ፣ ጥቃት የደረሰበት ያላችሁ ትግሬው ከህወሓት ጋር ግንኙነት ይኖረው አይኖረው እንዴት አረጋገጣችሁ? ሶስተኛ፣ ከህወሓት ጋር ግንኙነት ሳይኖራቸው ተጠቁ ያላችኋቸውን ቁጥርስ ስንት ነው? አራተኛ፣ ከህወሓት ጋር ግንኙነት ሳይኖራቸው ተጠቁ ያላችኋቸው ትግሬዎች በሚኖርባቸው አካባቢዎች ሁሉ ትግሬዎች በትግሬነታቸው ብቻ ጥቃት እየደረሰባቸው ከሆነ ለምን ሁሉም ትግሬዎች አልተጠቁም ትላላችሁ? አምስተኛ፣ በተለያዩ ዩኒቨርሲቲዎች በሚማሩ ተማሪዎች ዘንድ ታየ ባላችሁት መጨካከን ማን በማን ላይ ነው የጨከነው? በጨካኙ ወያኔና ጭካኔ በሚፈጸምበት ንጹሐን ተጨፍጫፊዎች መካከል ያለውን የበይና የተበይ ግንኙነት ሁለቱንም እንደ በይ ቆጥሮ መጨካከን በሚል መግለጹ ከህዝብ ወገንተኛነት መራቅ አይደለምን? እስቲ መልሱልን በማለት የግንቦት ሰባትን መግለጫ ተችተዋል። እኛም ለዛሬ ያዘጋጀነውን ፋኖ አማራ ዝግጅታችንን በዚሁ እናጠቃላለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ተሰለፈ የግፍን ቀንበር በጣጥሶ ዳርስከዳር ተመመ ላይ በግር ነጻነት ሰላም ደግሶ ጨዋነቱ ምግባሩ ቻይነቱ ቢያደርሰው እስከሚበሰው የጀግና ዘር ከከፋው ትግስቱ እንጂ Again.
ጀግናን አጀግን እሱ ላንተ ብሎ ለወገን ለዜጋው ወጥቶ ይወረደ ወድቆ እየተነሳ ደግሞም ለኛ ሆኖ ለሀገር ለቀየው ለአድባሩ ለአውጋሩ ተማጋች አንበሳ እኩል እንድንታይ አንዱ ከሌላው ጋር እንዳይተናነስ እንድናገኝ መሳ ምላስ እየበላው ስድብ እየጠገበ ዛቻ ያማረረው ለነፍሱ ሳይሳሳ ትራሬ ልጆቼ ማቀን ጨርቀን ሳይል ፊት እየቀደመ ሁሌ የሚያረካህን ስቃይ መከራህን ድብቅ ገመናህን ለዓለም እያሳየ የሚያስደስትህን ደግሞም ለጥላት በሰነዝረው ልክ ለክቶ እየሰጠ ብድር ምላሽህን ጀግናህን አጀግን ጥራዋንቱ ብለህ በስስታይኔው ማንም አይንካብህ ላቃር ጋር ክብረው ከሰው በላይ ይንገስ አንተ ቀድመው ደቅሱ ሲያጎነብስ አጀይ ያክጥራው ጥላት ይሸበር ይጨነቅ ይጠባብ እቅር ሲነድ ፊደር ስራ ፈቶዋል ጥላት ይታወቅ ጀግናህ ግን ከፍ ይበል ገዱን እያነገስ ቅን የተቀኝለት ሁሌም ጀግናችን በል ራሱ አወራዶ ያረካከሰውን የብድር አሞሌ ባለዳ እንደማያስብ ጥንትም የነበረ ታዋቂ ነው ሁሌ እኛው ተቀብለን እኛው አሞጋክሰን ያልቀባ ነው ጀግና የትላንት ስራውን የዛሬ ደካሞን ያረግበት መና እንዴት ነው ለወገን ግንባሩን የሚሰጥ ለአገር የሚቀና እንዴትስ ነው ሌላው ብሎ የሚጠራው ያ ጀግና ያ ጀግና እንዴ ተረሳ እንዴ እኔ እናንተ እኮ ነን ጀግና የምንፈጥር መሪ የምናፈራ ለእኛ ባህል ትውፊት ለአኗኗር ዘያችን ለክተን የምንሰራ ስለሆነም ጓዴ ጀግናን አጀግን ህዝብ የፈጠረውን ያንተ ስለሆነ ቀድመህ አትናቀው ከጊዜ ጋር ዘምን ወኔው ይለሽጥህ ከበበው ጀግናህን አብረህ ሸፍት ከሱ ድንገት ቢጋባብህ የበቀል ጥማቱ የጥቃት ልሁ ጠንካራው መንፈሱ ተጨንቆ ተጠበው ተንበርክኮ አምጦ አንድ ጀግና ማፍራት ቀላል እንዳይመስልህ ከትግላችን መሃል ንዑድ መሪ መስራት ስለሆነም ጓዴ በአምሳያ ለከተ ያማጥከውን ጀግና ፍቅርህን አሳየው ወገን ሁለት ያዘው ክበብና ከለዋትን ፈገው ቁሳቁስ አትንሳው መረጃ መግበው አዋጅ ንገርለት ሲዘምት አብረው ውጣ ብቻውን አትተወው ሳትታክት ድከም ጀግናህን አጀግን ተከታትለህ ገንባው ረሳው እንደ ወገን የጥቅማ ጥቅም ስራቱን ሰብሮ ትልቁን ግንብ ጥሶ ቅስሙን እንክት አድርጎ ሆዳም አማካሪ ልዕልናውን ገሶ ማማር ከህዝብ ጋር ብሎ እየወገሸ ገዥን አስተንፍሶ ከከበባ ወጥቶ ፎክሮ ሲመጣ ጎፈሩን ነስንሶ ይህኛው እንዲህ ነው ያኛው እንደዚያ ነው ያኛው ከዚያ ወጥቶ ሊያስት የመጣ ነው ዛሬ እኛ እንዲመስልም ውስጡ ግን ሌላ ነው እንዲህ ነው እንዲያ ነው እንዲህ ነው እንዲያ ነው ብለን እያወራን ስንቱን ነጣል ነው በምላስ ጦራችን ባልባልታ ታሪክ በማያልቅ ህልማችን
ጫፍ በማያድረስ አጉል ምኞታችን ስንቱን የሩቅ ተጓዝ በምኞት አስቀረን አውቀን ሳናው ገፍተን ከመስመር አወጣ ስለሆነም ያንተን የኔ ብለህ ውቅና አንችረው ከዚህም ከፍሎ አቋም እንዲያውቀው በስሙ ፎክረ ሸልላ ሸልል ዓለም ይስማ ዛሬ ከፍበላ አንበሳ ይልቃለልና ያ ጀግና አጅሬ አንተ አባረከው ትፍትፍ ያላከበት ላንተ አይሆንምና ጀግናን አጀግን ቸበል ኮበለበለው አብቃ ወለልልና ደረትክን ገልብጠው ሜዳ ሞልተህ እሱም ባንተ ይኩራ ዮገን ብርቱክን ጠንካራ መከታ እንዳለ ይወቀው ለረለጠ ይስራ ጀግና የነም ንግስት አንተ የነም መንጋ አዝመራው ሀገር ነው ዳሩ የሚያቃጥል ውስጥ የተረጋጋ ውጤቱ ህዝብ ነው ስራ መለበሰ ለፍቅር የተጋ እናም ወገን ዛሬ ጀግናህን አጀግን ጥራዋንቱ ብለ በስስት አይንየው ማንም አይንካብ ላቃርጋ ከበረው ከሰው በላይ ይንገስ አንተ ቀድመው ደቅሱ ሲያጎነብስ አጅሬ ያጥራው ጥላት ይሸበር ይጨነቅ ይጣበብ እቅር ሲነርፍ ይደር ሳፈቸዋል ጥላት ይታወክ ጀግና ግን ከፍ ይበል ገድሉን እያነገስክ ቅኔ ተቀኝለት ሁሌም ጀግናችን በል ስራፈቸዋል ጥላት ይታወክ ጀግና ግን ከፍ ይበል ገድሉን እያነገስክ ቅኔ ተቀኝለት ሁሌም ጀግናችን በል ፈብቀዋንችን ለገም ሰዋትጪን ለከን ደበፊቱ መላሽ ነውና መቸም ጀግነነቱ ሆይ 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 ጉልበታ ላይ ቢሆነ ጣራን ቢመጣ አሻፈረኛ ለነ ያበላይ ተገዳ ኃይለ ማርያም ሆነ ጀግና አብዲስ ዋጋ ሰንቶች ከፈሉልሽ የሕይወት ዋጋ ጥቃትሽን የማይወድ ስራንቼ የሚቆጪ ደመላሽ የሚሆነ ሁሌም ጀግና ስጪ ክብራንና ክብራት አድማጮቻችን በድጋሚ እንደምን አላችሁልኝ? እያዳመጣችሁት ያለው የአድሃንን ነጋሪት ሬዲዮ ነው። ከዚህ በመቀጠል በቀጥታ ወደ እኛና ሀገራችን ፕሮግራማችን እናልፋለን። የዛሬው እኛና ሀገራችን ፕሮግራማችን ዱላ የበረታበት አማራ በሚል ርዕስ የተጠናቀረውን ዝግጅታችንን ይሆናል። ይህ ጥንቅር ወያኔ ወደ አገዛዝ ከመጣበት ጊዜ ጀምሮ የተለያዩ ምክንያቶችን በመጠቀም አማራውን ሲያሳድድ የነበረበትን ሁኔታ ያትትና ሰሞንኛውንም ኩነት ይዳስሳል። ጠቃሚ መረጃ እንደምታገኙበት ጥርጥር የለኝም። ለሁሉም ዝርዝሩን ከዝግጅቱ እንድትከታተሉ እየጋበዝኩ ወደ ፕሮግራሙ ልምራችሁ። መልካም ቆይታ። እኛና ሀገራችን እኛና ሀገራችን በኢትዮጵያ በተለይም የአማራው ፖለቲካዊ ማህበራዊና ኢኮኖሚያዊ አመለካከቶች ሐሳቦችና አቋሞች ይተነተናሉ። አማራው የገባበትን ለማንነቱ የሚያደርገውን ትግል ከኢትዮጵያዊነትና ከኢትዮጵያ ሕዝብ ፍላጎትና ምኞት አንጻር ይዳሰሳል። እኛና ሀገራችን የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የትግል መስመር በንድፈ ሐሳብ ደረጃ ምን እንደሚመስል የሚታይበት ፕሮግራማችን ነው። እኛና ሀገራችን በጣም ያኮራኛል ኢትዮጵያዊነት የሀገሬ ፍቅር ጠንቆ በስሜት አንቺን አጻነት ቆየ ታሪካውን ባለም ተሰማቶ ዝማሽ ተሰማ ኢትዮጵያ
የበረታበት አማራ ህወሓት ሀገራችንን በጉልበቱ መግዛት ከጀመረበት ግንቦት 1983 ዓ.ም ጀምሮ ለቁጥር የሚታከቱ ለመስማት የሚያስጨንቁ ብዙ ቁም ስቅሎችን ፈጽሟል። የራሱን የህወሓትን ፓርላማ አንቀጽ 39ን በመመርኮዝ ራስን የመቻል ጥያቄ አቅርባችኋል ወይም ልታቀርቡ አስባችኋል በሚል ሰበብ ሰፊ የኦሮሞ ህዝብ የስቃይ ዘመናትን አሳልፏል። ከኛ ጋር አልተባበራችሁም፣ ሁሌ ተወጉናላችሁ እየተባሉ ያለቁት የኦጋዴን ህዝቦች የትየለሌ ናቸው። በጥቅሉ የልማት እቅዳችንን ትቃወማላችሁ፣ እኛን እንደ መንግስት አትቀበላችሁንም፣ የምንላችሁን ለመፈጸም ዝግጁነት ይጎርላችኋል፣ ታሪካችንን የኢትዮጵያ ታሪክ ለማድረግ በምናደርገው ጉዞ መሰናክል እየሆናችሁብን ነው በሚሉና በሌሎችም ምክንያቶች በአማራውና በመላ ሀገሪቱ በሁሉም አቅጣጫ ሊባል በሚችል መልኩ ህወሓት ሰቆቃዎችን ፈጽሟል፣ እየፈጸመም ይገኛል። በተለይ ከሁሉም በላይ ህወሓት ለያዘው የመከፋፈልና ሀገር የማጥፋት እንቅስቃሴ በተቃራኒ በመቆም ስለ አንድነት በመስበክና ለዚህም በጽናት በመታገል ችግር ፈጥሯል በማለት ወደ ስልጣን ከመምጣቱ በፊት ጀምሮ የፈረጀውን አማራውን በአጠቃላይ ከጨዋታ ውጭ ለማድረግ ወይም አማራው አቋሙን ቀይሮ ህወሓት ባሰመረው መስመር ገብቶ እንዲጓዝ ለማስገደድ ወያኔ ህወሓት ብዙ ስቃዮችን በአማራው ላይ በመፈጸም ላይ ነው። ምንም እንኳን ህወሓት ዋና ዋናዎቹን ሁለቱን የእምነት ተቋማት የኦርቶዶክስ ተዋህዶ ክርስትናንና የእስልምናን ተከታዮች ያለ ርህራሄ ያጠቃ ቢሆንም በተለይ የኦርቶዶክስ ተዋህዶ ቤተክርስቲያን የደረሰባት ያለ መጎሳቆል ዛሬም ድረስ ያላባራና ጥምቀትን በመሳሰሉ ታላላቅ የክርስትና በዓላት ላይ በአሰቃቂ ሁኔታ እስከ መታየት ከመድረሱም በላይ የጥቃቱ መነሻ የአማራው መሸሸጊያ ዋሻ ሆናለች በሚል መሆኑ ሲታወስ ወያኔ ህወሓት አማራውን ከሁሉም አቅጣጫ ለመመንጠር ምን ያህል እንደተዘጋጀና እየተገበረው መሆኑን ያሳያል። ገና ወያኔ ስልጣን በያዘ ማግስት በተለይ በአማራው ላይ የተፈጸመው የአርባ ጉጉና የበደኖ ጭፍጨፋ አንገብግቧቸው ጥያቄ ያነሱና በኋላም የአማራው ድምፅ እንዲሰማ የፖለቲካ ድርጅት በማቋቋም አንቱ የሚያስዙ ስራ የሰሩት እውቁ የህክምና ባለሙያ ፕሮፌሰር አስራት ወልደየስ ለሌላ ኢትዮጵያ ያላሉ ሲሰጡት የነበረውን የህክምና አገልግሎት እሳቸው እንደ አንድ ኢትዮጵያዊ ዜጋ ባስፈለጋቸው ጊዜ በህወሓት እንዳያገኙ ተነፍጓቸው የሞቱት ከአማራነታቸው በቀር ምን ምክንያት ሊሰጠው ይችላል? ትምክተኛና ነፍጠኛ የሚባሉ ቃላትን ከአማራው ህዝብ ጋር በማያያዝ አማራው ለሚያቀርባቸው የመብት ጥያቄዎች ይህ የትምክተኞች አመለካከት ነው ወይም ደግሞ ነፍጠኛነት ነው በማለት ወያኔ ህወሓት ቁጥራቸው የበዛ አማራዎችን መጥቷል፣ አሳዷል፣ የማሸማቀቅ ተስፋ የማስቆረጥና የተነገረውን ብቻ እንዲፈጽም የማስገደድ ከፍተኛ በደልንም ሲፈጽም ቆይቷል፣ እየፈጸመም ይገኛል። የ1993ቱን የህወሓት መሰንጠቅ ተከትሎ በዋናነት ኢኮኖሚን በመቆጣጠር ሂደት ስጋቶች ናቸው የስኬት መንገዶቻቸውንም ለሌሎች አማሮች ያሰረጥናሉ ያላቸውን ቱጃር አማሮች በሙስናና የዚህ ወይም የዛ ደጋፊ በሚል ሰንካላ ምክንያት ከሶና ወይን አሮዶ ከጨዋታ ውጭ ማድረጉ ሲታወስ ህወሓት የአገሪቱን ኢኮኖሚ ሙሉ በሙሉ ለመቆጣጠር አማራውን ከዚህ የስራ ዘርፍ ማስወጣት ቀዳሚ መሆኑን በመገንዘብ መሆኑ አለል ይባል አይችልም። የስቃይ የደረሰባቸው ነጋዴዎችም ቢሆኑ አማራነታቸው ካልሆነ በቀር ሙስና የተባለውን ከሆነ በሙሉ ህወሓት ሲከወን የቆየ በመሆኑ እነሱ ብቻ ሊወነጀሉበት የሚችሉበት አልነበረም።
የ1997ቱን ምርጫ ተከትሎ ከመጣው መተረማመስ ጋር በተያያዘ የወያኔን ጦር ሰራዊት ጨምሮ በሁሉም የሀገሪቱ ክፍሎችና በየትኛውም መስሪያ ቤት ቅንጅትን ምክንያት በማድረግ ማስጠንቀቂያ የደረሳቸው ከስራ የተባረሩት የታሰሩትና የተሳደሩት በሙሉ ለማለት በሚያስደፍር መልኩ አማራነታቸው ያመጣባቸው ጣጣ እንጂ ሌላ ምንም አልነበረም። አማራው በልማት ክልላዊ የኢትዮጵያ ክልል በከፋ ሁኔታ ላይ ያለ መሆኑ እየታወቀ ወያኔ ህወሓት ግን በልማት ወደ ኋላ የቀሩና በጦርነት የተጎዱ በሚል ምክንያቶች አማራን በማስወገድ አድሏዊ የእርዳታና በጀት ፍሰት ሲያከናውን መቆየቱ፣ ከዚህም በከፋ መልኩ ወያኔ በግል ፓርላማው አማካኝነት ለአማራ የሚመደበውን በጀት ለመቀነስ በማሰብ በሀገራዊ የህዝብ ቆጠራ ወቅት በሚሊዮን የሚቆጠሩ አማሮች ሆን ተብሎ እንዲጠፉ ማድረጉ፣ አማራውን ከምንም ጥቅማጥቅም በማስወጣት በአማራነቱ እንዲያፍርና እንዲሸማቀቅ ለማድረግ ካልሆነ ምን ሊሆን ይችላል? ለሀገራችን ብርቅዬ የተባሉ አማራ ጀነራሎችንና ባለሌላ አማራ ወታደሮችን ጨምሮ ብዙ የአማራ ምሁራንን ከግንቦት ሰባት የፍትህ የነጻነትና የዴሞክራሲ ንቅናቄ መመስረትና መንቀሳቀስ ጋር በማያያዝ በአባልነትና በመንግስት ግልበጣ ያለማስረጃ ከሶ እስከ ዕድሜ ልክ እስራት በማስፈረድ የቀጣው በአማራነታቸው ስለመሆኑ ዘራቸው እየተጠቀሰ ሲሰደቡና ሲንቋሸሹ እንደነበር በወያኔው ፍርድ ቤት የተገኙት ፍርደኞች በህዝብ ፊት የተናገሩት ጉዳይ ነበር። ይሁሉ ሲፈጸም ታዲያ ግፉ እየወረደበት ያለው አማራውም ሆነ ሌላው ሰቆቃ ቀማሽ የሀገራችን ህዝብ ገና ከጥልቅ እንቅልፉ በተገዩ መልኩ አልነቃም የሚሉ ጥቂቶች አይደሉም። ይህስ ካልሆነ የፍርሃት መንገዱ እስከምን ድረስ ነው ብለው የሚጠይቁም ብዙዎች ናቸው። የተለያዩ ምክንያቶችን በመጠቀም አማራው ከስልጣን ከርሻና ከንግድ ቦታው ከስራና ከመኖሪያ ቤቱ ከትምህርትና ከተለያዩ የአመራር ቦታዎች ገለል እንዲል በማድረጉ ሂደት ወያኔ ወደ ስልጣን ከመጣበት ጊዜ ጀምሮ እየተከተለ ያለ ሲሆን ሰሞኑንም ይህን ጉዳይ በማስቀጠል ለወያኔ አካሄድ አይመችም የተባሉትን አማራዎች ከመስመር ለማስወጣት ግምገማን አስታኮ የተደረገው ሙከራ በቆረጣ አማራ ካድሬዎች ትግል ለጊዜውም ቢሆን እንደከሸፈ ለማወቅ ተችሏል። ሲወርድ ሲዋደድና ያለማቋረጥ ቀጥሎ እዚህ የደረሰው የወያኔ አማራን የማስወገድ ተንኮል ካለፉት ሁለትና ሶስት ዓመታት ወዲህ ደግሞ እጅግ በጣም አስፈሪ በሆነና በግልጽ በጠራራ ፀሐይ እስከ ማጥቃት የደረሰ ሆኗል። በተለይም የአማራና ኦሮሞ ህዝቦች የህዝብ ለህዝብ ግንኙነት ጎልቶ መውጣት ከጀመረበት ጊዜ ጀምሮ ወያኔ በእነዚህ ማህበረሰቦች ላይ እየወሰደው ያለው እርምጃ ወደፊት ታብሮ ለመኖር እጅግ አስፈሪ የሆነና ይቻላል ወይ የሚል ጥያቄ እስከ ማንሳት እየደረሰ ነበር። በተለይ ደግሞ ሰሞኑን የጥምቀት በዓል ለማክበር በወጡ የወልዲያ ነዋሪዎች ላይ የፈጸመው ጭፍጨፋ፣ ይህንንም ተከትሎ በቆቦ ህዝብ ላይ በሄሊኮፕተር ሳይቀር እያደረሰ ያለው ዘግናኝ እልቂት፣ አማራን ለማጥፋት እየተደረገ ያለው አካሄድ ገደቡን እያለፈ ለመሆኑ አመላካች ነው። ይህም ሁሉ ግፍ እየተቀበለ ያለው አማራ ታዲያ ህወሓት በልኩ የሰራለትን የማጣሪያ ወንፊት ሙሉ በሙሉ የሚበጣጥሰው መቼ ይሆን? ሌላው የኢትዮጵያ ህዝብስ ልክ የአማራና የኦሮሞ ማህበረሰቦች እንዳደረጉት ከወያኔ ተንኮል ወጥመድ ወጥቶ እርስ በእርስ ከመወረጃጀና ከመበላላት ጸድቶ ከህወሓት በተቃራኒ በመቆም የሀገር ተስፋነቱን ለመቼ ቆጥበዋል? ህወሓት እንደው የጥፋት እጁን አስረዘመ እንጂ አልመለሰም። ማስፈራራትና ድንፋታውን ቀጠለበት እንጂ አልበረደም። ጫካ ያለ በቀየ ሰው የእልቂት መንገድ ቀጠለ እንጂ የህዝብ ጥያቄም ሆነ የሀገርና የዓለም ነባራዊ ሁኔታ እቅዱን እንደገና እንዲፈትሽ አላስገደዱትም። ስለሆነም አሁን በሀገራችን ባለው ነባራዊ ሁኔታ ከቀጠልንና አንዱ ሲጠቃለለው ካልረዳ በእኛ ጩኸት ወቅት ከጎናችን የሚቆም እንዳናጣ ያሰጋል። ከመቼውም ጊዜ በባሰ መልኩ ወቅቱ መተባበርንና አንድ ሆኖ መቆምን የሚጠይቅበት ወቅት ነውና በአንድነት እንነሳ። አበቃን። ስናው ማተቡ ኩራቱ ጎንደሬነቱ
ያንድነች ካል ነገማዬ ያስተሳሰረ ነገማዬ አለ የምነት ካል ነገማዬ ተሰውቶልኝ ጀግና ከፊቴ ይለየለም ወይ ወንደረነቴ ጃሎ ጃሎ ነጸብራቁ ነው ለኔ ትግርት በሱ ጀግንነት ወራሁበት ካባሺ ወንደር ኑሪልኝ ነክሰሺ ከፋደረሽን ባንድነት በፍቅር ዋልታ ሰገነት አናቅም ባንቺ ሹምሽረት አስሮናል ጀሮስ ባንድነት አሁን ስታዳምጡት የነበረው ነጋሪት ያዲሃን ራዲዮ ነበር። የራዲዮ ፕሮግራማችን በድህረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን አማራ ዲሞክራቲክ ሙቭመንት ፎርስ ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን itadfm2001@gmail.com ላኩልን።
አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን። እስከዚያው ቸርን ሰንብት። ነጋሪት የአዲሃን